ሰላም እንዴት ናችሁ? የኢትዮፋሚሊጋርደኒንግ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሳምንቱ በጥሩ አልፏል እኔ ጋር። እናንተ ጋር እንዴት ነበር? ተስፋ አደርጋለሁ ጥሩ እንደሚሆን። ለዛሬ ይዤላችሁ የመጣሁት በጣም የሚያስገርሙ ነገሮችን የሚያደርጉ ዝንጀሮዎች ናቸው። አንዳንዶቻችሁ ልታውቁት ትችላላችሁ፣ በእኛ አካባቢ ያላችሁ ማለት ነው። ሌሎቻችሁ ላታውቁት ትችላላችሁ። ይሄ የምታዩት ዝንጀሮ ይባላል፣ ለማታውቁት ማለት ነው። እነዚህ ዝንጀሮች ወደ ሰፈራችን መምጣት ከጀመሩ በጣም ሰነባብተዋል እና እነዚህ ዝንጀሮች በአካባቢያችን ላይ የተለያዩ ተጽዕኖ እያደረሱ ይገኛሉ። እንደዚህ በቪዲዮ ላይ እንደምታያቸው ትንሽ ይመስላሉ አይደል? በአካል ግን ሲታዩ በጣም ትልቅ ናቸው። የተለያዩ ባንተ በቃ ህፃናትን፣ ሴቶችን፣ ነፍሰ ጡሮችን፣ አዛውንቶችን በጣም ያስደነግጣሉ። ከማስደንገጣቸው በተጨማሪም ደግሞ ምንድነው የሚያደርጉት? ላይክ ቤት ውስጥ የተሰጣል አላ ሽሮ፣ ገብስ፣ ኢትዮጵያ እንደመሆናችን መጠን እነዚህ ነገሮችን የምናዘጋጀው ቤት ውስጥ ነውና በጣም እንትን እያሉ ነው፣ እያባከኑ ነው ማለት ነው። ለምሳሌ አንዳንድ ጊዜ ምንድነው የሚያደርጉት? ተፈጥሮ ናቸው፣ የተፈጥሮ ነገር ስለሆኑ መብላት መጠጣት የግድ ያስፈልጋቸዋልና እንደዚህ ነገሮችን ከተጠቀሙ በኋላ ምግቦችን ያገኙትን ከተጠቀሙ በኋላ ቧንቧ ይከፍታሉ። ሰው ከሌለ ጭር ያለበት ቦታ ሄዱና ማለትም አንድ ሰው ስራ ሊውል ይችላል ምናምን፣ ሰው ከሌለ ቧንቧውን ይከፍታሉ። ቧንቧ ከከፈቱ በኋላ ተጠቅመው ይሄዳሉ። የዛ ጊዜ ደግሞ ቧንቧውን አይዘጉትም መልሰው እና በጣም የተለያየ ብክነት እያደረሱ ነው። በሰፈር ውስጥ የተለያየ ነገር ነው የሚያደርጉት። ጣራ ላይ ሲመጡ በጣም ሰውነታቸው ግዙፍ ስለሆነ ጣራውን ያንቋቁታል፣ ሰው ያስደነግጣሉ። እንዲህ ከምናገረው በላይ ደግሞ መታችሁ የሚመለከታችሁ አካላችሁ ብታዩ በጣም ነው የምታዝኑት እና የሚመለከታችሁ አካላት መታችሁ ብታዩን በጣም ደስ ይለናል። እስቲ እዩት ቪዲዮውን ደግሞ የቀረውን ምን እንደሚያደርጉ። ይህ የምታዩት ቦታ ደግሞ ጎመንና በቆሎ አንዳንድ ነገሮችን የምተክልበት ቦታ ነውና መጀመሪያ በጣም ያምር ነበር። ከዛ ግን ዝንጀሮቹ የመጡ በጣም አፈራረሱ። ሰውነታቸው ግዙፍ ስለሆነ በቃ ላይክ ሲራመዱበት በቃ ብልሽት ያለው የምር እና በጣም ያሳዝናል። እና ለእንደዚህ አይነት ነገር መፍትሄ ካላችሁ ማንኛውም ሰው መፍትሄ ካለው ሰጀስት በቃ ፕሊዝ የሆነ ነገር ጠቁመኝ ምን መደረግ እንዳለበት። ይሄ ምንም ማለት አይደለም፣ ግን ሞር ሰው ላይ የሚያደርሰው ደግሞ ያሳዝናል። የከፋ ነገር ከመድረሱ በፊት ከዚሁ ብንጠነቀቅ የተሻለ ነው በሚል ነው እና መታችሁ ኢንተርቪው መስራት ትችላላችሁ። አንዳንድ ነገሮችን ሪሰርች አድርጋችሁ ሰርታችሁ ለሚመለከተው አካል ብታቀርቡልን የሰፈር ሰው በጣም ያመሰግናችኋል፣ እኛም እናመሰግናችኋለን ማለት ነው። እና በአጠቃላይ ምን ለማለት ነው
ዝንጀሮቹ አንድ ተፈጥሮ አካል ስለሆኑ እነሱ እንክብካቤ ስለሚያስፈልጋቸው በቂ እንክብካቤ የሚገኙበት ቦታ በመውሰድ የተሻለ ነገር እንዲደረግላቸው። ምክንያቱም እዚህ ሰፈር ውስጥ የሚሆኑ ከሆነ የተለያየ ችግር ነው የሚያደርሱት እና ችግር ከማድረሳቸው በፊት የሚመለከታቸው አካላቶች ይሄን አይታችሁ መፍትሄ እንዲሰጡን በአክብሮት እንጠይቃለን። የኢትዮ ፋሚሊ ጋርደኒንግ ቤተሰብ ስለሆናችሁ እናመሰግናለን። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እና ይሄን ቪዲዮ ሼር ያደርጉልን እባክዎን። ምክንያቱም ፈጣን ምላሽ ስለሚያስፈልገን እናመሰግናለን። መልካም ጊዜ፣ መልካም ሁሉ ነገር